አንድ የተረዳሁት ነገር ብዙ ነገር ልንማርን እንችላለን ብዙ ነገር ልንሰራን እንችላለን ግን ደስ ካላለን what's the point ማለት በመጨረሻ ምን ፈልጎ ምንድነው መልካም የሆነ ደስተኛ ህይወት አይደለ እሱ አይደለም እንዴ እንወለዳለን ወላጆቻችን ምን ይሉናል ትምርት ቤት ይተማርና ደስ የሚል ህይወት መኖር ይችላልህ ነው አይደል ትምርት ቤት ምን ሄደው ልንማር ልንረዳ ልንሰራ የቻለ ህይወት እንድንኖር ነው ደስ የሚል ህይወት ነው አይደለ ከዛ ትምርት 12 አመት በስንት መከራ ከጨረስክ በኋላ ደሞ አይ በደም ደስተኛ ህይወት እንድትኖር ዩኒቨርሲቲ ግባ ደሞ ትባላለህ እሷ ደሞ እንደምንም ከዛ ደሞ ማስተርስ PhD ከዛ ጥሩ ስራ ፈልግና ደስ የሚል ህይወት ትኖራለህ እንባላለን ሄዳለን እነዚህ ነገሮች ወሳኝ ናቸው ማግባት አለብህ መውለድ አለብህ መኪና መግዛት አለብህ ቤት እነዚህ ሁሉ ነገሮች እናደርጋቸው ለምንድን ነው ደስ የሚል መልካም ህይወት ልንኖር ነውና ወሳኝ ናቸው ግን በደንብ ካልነቃን ማለት ነው ደስታና መልካምነት ሌላ ቦታ እንፈልጋቸዋለን ያሉ ግን የት ናቸው እዚሁ ናቸው ሌላ ነገሮች ይጨምሩልናል ትምህርት ስንሄድ ሞር ህይወት ያቀልለዋል ስራ ስንሄድ ሞር ህይወት ያቀልሉታል እንጂ ደስ የሚል ህይወት የት ነው ያለ እዚሁ ውስጥ ነው ምለው ያለው አሁን ደስተኛ መሆን ይችላለህ ወይ ነው አሁን ኖ እኔማ ትምህርት ልጨርስና ደስተኛ ልሆን ትምህርት በመጨረስ ደስታ ቢመጣ ኖሮ ሁሉ ትምህርት የጨረሰ ሰው ደስተኛ ይሆን ነበር ኖ ስራ ያላገኘና ደስተኛ ልሆን ስራ ያላገኘ በምን ነው የሚከፋ ስራ ባለማግኘት ስራ ያገኘስ በምን ነው የሚከፋ ስራ ማግኘት የደስታ ምንጭ የሚሆነው እስከ ስራ እስከምታገኝ ነው አማራሪ ከሆንክ ስራ ባለማግኘት ታማራለህ ስራ አስታገኝስ ያለቀይ እነዚህ ስራ ባልደረቦች ኮምፒውተር አይ እኔ እሱ አይደለም ዳዊት እሱ አይደለም አሁን ችግር ውስጥ ነው ያለው ይሄ ችግር ይለቅና ደስተኛ ሆናለሁ ስንት ጊዜ እንደስብላል አሁን ችግር ውስጥ ልትሆን ይችላል ከዚህ በፊት ችግር ውስጥ ገብተህ አታውቅም ከዚህ በፊት እቺ ችግር ትለቅና ደስተኛ ሆናለሁ ብለህ ታቀላ አታውቅም አሁን ካለ ችግር ይበልጥ ብዙ ችግሮች አሳልፈህ ልትሆን ይችላል አይደለ እነዛ ችግር ውስጥ ያለህ በጣም ፈጣሪ ከዚህ ችግር ገላግለኝ እንጂ ከዛ በኋላ መልካም ሰው ነው ሆኖ ደስተኛ ሰው ነው ሆኖ ምን ላለን አይደለ ችግሩ እስከሚያልቅ ነው ችግሩ ሲያልቅ ሌላ እናገኛለን ስለዚህ ደስተኛ ለመሆን መች ነው ሰዓቱ ግን ሁሌ ቀጠሮና ሲይዘዋለን ምን ትምርት ሲጨርስ ስራ ሳገኝ ቤት ሲገዛ ችግሩ ሲያልቅ መንግስ እስከሚቀየር ሚስቴ እስከምትሰማኝ ልጆቼ እንደዚህ እስከሚረዱኝ እሺ ደስታ የት ነው ያለው ቦታው እዚህ ነው እኛ ግን የት ነው የምንፈልገው የት ነው የምንፈልገው አሁን ደሞ እዚህ መጣችሁ ትልቅል ህልሜ ይሳካል አዎ በቃ ህልሜ ሳሳካ ደስታለሁ ታብዳለህ ምክንያቱም አንድ ህልም ስታሳካ ሌላ ህልም ደግሞ ይመጣል ላይሳካም ይችላል ህልሙ ምርጫችሁ ምንድን ነው ህልማችሁ አሳክታችሁ ስብርብር ማለት ነው ህልማችሁ አሳክታችሁ ደስተኛ መሆን ነው አይደለ እምለው ያለሁ አንተ ደስተኛ እንድትሆን ህልም መሳካት የለበትም ነው በቃ አሁን እዚህ ጋር ከገባ እዚህ ያለን ስጦታዎች እኛ እንዴት እንደምንሰራ ሐሳባችን እንዴት እንደሚንቀሳቀስ ስሜታችን እንዴት እንደሚንቀሳቀስ ካወቀን እዚህ ደስተኛ መሆን እንችላለን አንችልም አሁን ሁለት አይነት ፊቶች ነው የሚታዩ አንዳንዳችሁ ብርት ብላችኋል እንደዚህ ሆናችሁ እስከ ድምጻችሁ ልስማ ጨብጨባው ስሙት የተለያየ ነው ሌላ ደግሞ አለ በነዚህና በነዚህ ማከላል አሁን የኔ ጥያቄ እናንተ መንፈስ ይሄኛው ነው ይሄኛው ነው ነው አሁን ከላይም እኮ በውስጥ እር ብለህኮ ከላይ ምን ልታረክ ይችላል እሱ ለሰው ነው ይሻላል ለሰው በውስጥም አረህ በውጭም ከመጣር በውስጥ አረህ በውጭ ፈገግ ብትል ይሻላል ግን ምስጢሩ ገብቶን ሁሌ ደስተኛ ብንሆን አሁን ይገባኛል ይገባኛል ዳዊት እንዴት ድረስ ነገ እኮ ቤት ኪራይ የሚከፈላል እንዴ ቤት ኪራዩ እንዴት ልክፈለው ኦኬ ቤት ኪራይ ነገ ትከፍላለህ ላትከፍልም ትችላለህ ነገ በቃ ቤት ኪራይ የሚከፈላል ግን ገንዘብ የለኝም ስለዚህ ምንድነው ባይ ዲፎልት የምናደርገው ቤት ኪራይ መክፈል አልችልም እንዴት ነው የምከፍለው ካልከፈልኩስ ኡይ ሰው ምን ትሆናለህ? ትታመሳለህ። እሺ ታመስክ ይከፈላል ቤት ኪራይ? በመታመስህ ቤት ኪራይ ይከፈላል ወይ? ችግሩ አለ። በችግሩ መታመስ ደግሞ አለ።
ህመም አለ there is pain በህይወት የተለያዩ ፔኖች ያጋጥማሉ የተለያዩ ነገሮች በስጋዊ አካላችን ፔን ያጋጥማል በስራ ፔን ያጋጥማል በተለያዩ ነገሮች አሉ ይሄ ፔን ይባላል ፔን መድኃኒት ነው የሚያስፈልገው ፔን መስተካከል ነው የሚያስፈልገው ፔን መፈታት ነው የሚያስፈልገው ግን ከዛ ደግሞ ምን አለ suffering pain ማለት ህመም ነው suffering ደግሞ አለ ውይ ምንድነው ነው ሁሌ እንዳመመኝ ኡፍ አስጠላኝ ህይወት እንትና እንደዚህ ቢያደርግ በልጅነቴ እንደዚህ ቢያደርግልኝ ኖሮ እኮ ህመሙ አለ መስቃየቱ ደግሞ አለ ህመሙ የኛ ምርጫ ላይሆን ይችላል ህመሙም በብዙ ማለት ስጋዊ አካላችን በስነ ስርዓት ትክክለኛ ምግብ ከሰጠ ነው ጤናማ ይሆናል ግን በእኛ ቁጥር ውስጥ አይደለም ሁሉ ነገር የተለያዩ በሽታዎች ከውጭም ሊመጡ ይችላሉ ስለዚህ ህመም ያጋጥማል ችግር ያጋጥማል ገንዘብ ይጎድላል የተለያዩ ነገሮች ያጋጥማሉ ይሄ ህመሙ ነው ስቃይ ደግሞ አለ ስቃይ ሙሉ ከአእምሮ ነው ለህመሙ የምትረዳበት መንገድ ህመሙ የምትተረጉምበት መንገድ ይሄ ምን ይባላል ስቃይ ይባላል ራስን ታሰቃያለህ ገንዘብ የለህም ገንዘብ አለመኖሩ የራስህ የቻለ ችግር ሆኖ በራስህ ሐሳብ ግን በቃ ገንዘብ የለኝም የነበረ እኔ እኮ ደሃኔ እኔ እኮ አረባም መቼም አልፈልኝም ምንም ብጀምር ምንም አይደለም ብለህ ራስህን ታፈርሳታለህ አንዳንድ ጥናቶች ምን ነው የሚሉ በህይወት ከመያጋጥሙን ችግሮች ችግሩ 10% ነው የሚወስደው እኛ ምን ሰጠው ትርጓሜ ግን 90% ይወስዳል ችግሩ 10% ይወስዳል 10 እኛ ምን ሰጠው ትርጓሜስ እኛ ምን ሰጠው መግለጫስ እኛ ለሰዎች ምን ነግረው ለራሳችን ምን ነግረው 90% እኔ 10-90 ነው አለልም አብዛኛው ጊዜ 1-99 ነው አንድ ችግር ተጋጥመናለች ደጋግመህ ስታወራት ህይወት ትቋጠራለች ባለፈው አንድ ሰው ይመጣ ነበር የሆነ ሰዓት ከ20 አመት በፊት በደሉት በስራ አባረሩት ከዛን ቀን ጀምሮ እስከዛሬ ድረስ ሰርቶ አያውቅም በቃ ምክንያቱ ያ ታሪክ ነው ሁሌ በአእምሮ የሚደገመው ዛሬ የአእምሮ መሳሪያዎች ነው የምናየውና የሰው ልጆች ከ10 አመት በፊት ያጋጠመ ችግር እያጋነንን እስከዛሬ ድረስ ልንሰቃይበት እንችላለን ኦሬዲ ከ10 አመት የሆነ ነገር ሲበድልህ እኮ ተሰቃይተሃል ትማርበታለህ ይቅር ትላለህ ነፃ ሆነህ ዛሬ ምኖር ትችላለህ ወይ ደግሞ እያስታወስክ በየቀኑ እዛ ስቃይ ውስጥ ምኖር ትችላለህ የአብዛኛው ሰው ችግር ምንድነው የአንድ ቀን ፓራዳይም ሽፍት ስልጣናን አሁንን እንመጽቀብ የአብዛኛው ሰው ችግር ምንድነው በትናንት ይሰቃያል ይሄ ሳይበቃው ደግሞ ነገ እንዴት እንደሚሰቃያ ይገምታል አይደለ ከ10 አመት በፊት የሆነ እስከዛሬ ድረስ ያሰቃየዋል ከሳምንት በኋላ የሚሆን አስቀድሞ ይሰቃይበታል ሊሆን ይችላል ላይሆን ይችላል ለጥማቹ አቅም በቃ በዚህ ሳምንት ጉዴ ነው ብላቹ ምንም ነገር ሳይፈጠር ቀርታ ያቀ አሁን ይሄ ሁሉ ማወራ ያለው ምንድነው ይሄ ፊት ምንድነው ፍርስርስርስርስ ሰሚለው ወይ ከበሆነ እየተጨነክ ነው ወይ በሚሆን እየተጨነክ ነው የሆነው ይቀየራል የተበደልክ ብትበደል የከሰርክ ብትከሰር የተሰቃየህ ብትሰቃይ የሆነ ቢሆን ማንኛውም የሆነ ነገር በኔ ስተት ይሁን በሌላ ሰዎች ይሁን የሆነ ነገር ኦሬዲ ሆኗል ማርበታለሁ ረዳታለሁ ድጋሜ እንዳልሳሳት ድጋሜ እንዳላጠፋ ድጋሜ እንዳልበድል ማርበታለሁ እዚያም ጥቼ ግን አልሰቃይ ለምሳሌ ስራ ላይ የሆነ ነገር ተሳሳትኩ እንበል ባለፈኮ ስሰራ እንደዚህ ማድረግ አልነበረብኝም እንደዚህ መክፈል አልነበረኝም እንደዚህ ማለት አልነበረብኝም እንደዚህ ማርፈት አልነበረብኝም ይሄ ምን ይባላል መማር ይባላል ስለዚህ ለወደፊት ደግሞ እንደዚህ ያደርጋሉ እንደዚህ ያሳካሉ እንደዚህ ቀይራሉ እንደዚህ እንዳላደርግ እጠነቀቃሉ ይሄ ምን ይባላል ትናንትናና ነገ በደም መጠቀም ይባላል እንደዚህ አይነት ንቃት ከሌለህ ግን ምን እንደምታደርገው ምን ሆኜ ነው በቃ ዝም ብዬ ሰጠኋቸው እኔ እኮ በቃ ሞኝ ነኝ ዝም ብሎ ይሰጣል እንዴ ምን በቃ በጊዜ ቀልታ ጊዜ አለፈ በቃ ጊዜ ሁሉ አቃጠልኩት ምን ትርጉም አለው ምን ተስፋ አለው ለወደፊትም በመወቀር ቆንጆ ይሄ ዘ ዲፍረንስ ይሄ ፊት የሚበላሸው ምንድነው ወይ በሆነ ነው ወይ ባልሆነ ነው የሆነው ሆኗል የሚሆነው ደግሞ አብረና ያለ እሺ ከባድ የሚባሉ ችግሮች በአእምሮ ስታስባቸው በቃ ጭንቀት በጭንቀት ነው የሚያደርጉ ፊት ለፊት ስመጡ በቴስታ ነው የምትባባላቸው አይደለ
አሁን በሀገራችን ያለ ኑሮ ውድነት በጣም ከባድ ነው አይደለም? ግን ከአንድ አመት በፊት ይሄን ኑሮ ውድነት እንዴት አልፈዋለሁ ብለህ ብትጨነቅበት በጭንቀት ይገድልሃል። ፊት ለፊት ግን ሳንዘጋጅበት መጥቶ ሁሉ ሰው ያለው አሰባስቦ ምን ያደረገ ነው? እየኖርክ ነው አይደል? በህይወት ነው ያለው አይደል? ገደለህ እንዴ? አንዳንድ ሰው መንፈሱ ገድሎት ሊሆን ይችላል። መንፈሱ የገደለሃል እንዴ? ሊብስም ይችላል። ሊብስ አንፈልገው። ሊሻሻል ነው የምፈልገው። ልቀይር ነው የምፈልገው። ቻለም በኔ ቁጥር ውስጥ አይደለችማ። ፈጣሪ ከፈቀደ ይሄ ኢኮኖሚ ሊብስበት ይችላል። የኔ ገንዘብ የባሰ ሊጎድል ይችላል። የተለያዩ ችግሮች ሊያጋጥሙ ይችላሉ። የተለያዩ ፈተናዎች ሊያጋጥሙ ይችላሉ። እዚህ መሬት ምንም ይዘን አልመጣንም። ምንም ይዘን አንሄድም። መች እናገኘዋለን፣ መች እናጠዋለን አናውቅም። ሁሌ እንዳሰብነው አይሆንም። እሱ ነው እኮ የሚያናደን የሚያስኮርፈን እኮ ምንድን ነው? ሁሉ ነገር እኛ እንዳሰብነው እንዲሆን እንፈልጋለን። አንዳንዴ ይሆናል፣ አንዳንዴ አይሆንም። ስለዚህ ሁሉ ነገር ላጣ እችላለሁ። ዛሬም እዚህ አንድ ሰው ይኖራል፣ ብዙ ነገር ያጣ፣ ብዙ ነገር የጎደለው ሊኖር ይችላልና አሁን አእምሮ ከፈቀድክለት ወደኋላ ሄዶ ስህተቶች ሲቆጥር፣ ወደፊት ሄዶ መከራዎች ሲቆጥር፣ እዚህ ስታስበው ያስጨንቅሃል፣ ያስከፋሃልና የሆነ ሰዓት ምን ይሰማሃል? ኡፍ ህይወቴ ተበላሸ እኮ፣ ውይ ስራዬ፣ ውይ እች ዓለም፣ በቃ ስለ መንግስት፣ ስለ መንገድ መፍረስ ምናምን ስታስብ ሙሉ ህይወትህ፣ ሙሉ ዓለም የተበላሸ ይመስልሃል። ሄሎ ሄሎ ሄሎ፣ ባካ እንመለስ አንዴ። በመጀመሪያ በህይወት ነው ያለው። ይሄ ሁሉም ሮጦ በህይወት ስላለሁ ነው። አንድ ቀን እንሞታለን። መች እንደምንሞት አናውቅም። ትናንት 200,000 300,000 ሰው ሞቷል። ከነዚህ ልሆን እችላለሁ አልችልም? ስትሞት ኢሜይል ይጻፋል። እኔ ቤት ኪራይ ደብዳቤ ሊሰጡ ይችላሉ። የሆነ ክፍያ ስልክ ደውለው ሊነግሩ ይችላሉ። ስትሄድ ይነገርሃል። ነገ የለህም ትባላለህ። ድንገት ነው ሁሌ አይደለ? መች እንደምንሄድ ፈጣሪ ብቻ ነው የሚያውቀው አይደለ? ስለዚህ ነገ ጠዋት ስትነሱ ቤት ኪራይ እንዴት ልክፈል፣ ኑሮ ውድነቱ እንዴት ላሸንፈው፣ ህልሜ እንዴት ላሳካው አይደለም። ነገ ጠዋት ስትነሱ አለው በህይወት ነው ያለው። አሁን ያልገባን ነገር እኮ እዚህ ጋር ምን ነው የምትፈልጉ ብላችሁ፣ አንድ ሰው ስራ ማግኘት ይፈልጋል፣ አንድ ሰው ትምህርት ይፈልጋል፣ አንድ ሰው ሀብታም መሆን ይፈልጋል፣ አንድ ሰው መኪና መግዛት ይፈልጋል፣ አንድ ሰው ቤት መግዛት ይፈልጋል። እነዚህ ነገሮች ትርጉም ያላቸው ስኬቱም ውድቀቱም ትርጉም ያለው በህይወት ካለህ ነው። አንድ ሰው ከሞተ በኋላ መቃብሩ ሄደ ወንድሜ ብዙ ትታግልሃልና በህይወት እኳ ባታየው በሞትህ እንድታየው ያው 10 ሚሊዮን አሰባስበን አምጥተናል ብትሉት ተነስቶ ይህ ሰውዬ እኮ ለ10 ሚሊዮን ሮጠዋል ዘለዋል ያለው ታግለዋል። 10 ሚሊዮን ትርጉም ያለው መች ነው? በህይወት ካለህ ነው። 10 ብር ትርጉም ያለው መች ነው? በህይወት መኪና ትርጉም ያለው መች ነው? አንድ ሰው ከሞተ በኋላ ያቺ የምትወዳት ልጅ ላገባህ ነው ብላለች ብትለው ይነሳል አይነሳም? እነዚህ ሁሉ ነገሮች ትርጉም ያላቸው በህይወት ካለን ነው። ይሄ ደግሞ በማንም ሰው ቁጥር ውስጥ አይደለም፣ በፈጣሪ ቁጥር ውስጥ ነው። ስለዚህ ነገ ጠዋት ስንነሳ ፈጣሪ ከፈቀደ በህይወት ካለን ተመስገን ነው አይደለም? በአፍንጫችን ትንፋሽ ካለ ተመስገን ነው አይደለም? ምንጠጣው ውሃው ካለ ተመስገን ነው አይደለም? ቤተሰቦቻችን በአካባቢያችን ያሉ ሰዎች በህይወት ካለ ተመስገን ነው አይደለም? ምን በላው ቁርስ ካለ ተመስገን ነው አይደለም? በቃ በዚህ ምስጋና ከጀመርን ዓለማት ትቀይራለች። ዞር ስትል ወፎች አሉ። ወፎች ጧት ጧት ይዘምራሉ፣ ሰፈራቸው ይዘምራሉ። ብዙ ሰው አይሰማቸው፣ ምክንያቱ ጧት ስትነሳለ ህልሜ እንዴት ነው ማሳካ መች ነው ሰው መሆኑ? ኦልሬዲ ሰው ነህ። በአፍንጫ ትንፋሽ ካለ ሰው ነህ። አሁን አንዳንዴ ማንም አይረዳን ብቻችን የሆንን ይመስለናል፣ ግን በአፍንጫችን የሚገባት ኦክሲጅን ከዓለም ሙሉ ነው የሚመጣው። ትንፋሽ ከኢትዮጵያ ብቻ አይደለም፣ ከአፍሪካ አካባቢ ነው የሚመጣው። ይሄ ኦክሲጅን ዛፎች አሉ ውጪ። እነዛ ዛፎች ሌሊቱ ሙሉ ካርቦን ዳይኦክሳይድ ወደ ኦክሲጅን ሲቀይሩ ያድራሉ። ብቻህን አይደለም። ውሃ ከየት ነው የሚመጣው? ከቧንቧ አይደለም፣ ከተለያዩ ወንዞች፣ ከተለያዩ ባህሮች። ዝናብ ከየት ነው የሚመጣው? ከኢትዮጵያ ብቻ አይደለም፣ ከአፍሪካ ሙሉ ነው የሚመጣው። ማለት የምትጠጣው ያለህ ውሃ ኢስኖት አንተ ያመጣኸው አይደለም። በቃ ፈጣሪ ሰርቷታል፣ እቺ መሬት ፐርፌክት አድርጎ ሰጥቷታል። ምግብ ከየት ነው የሚመጣው? ከተለያዩ ክፍሎች የኢትዮጵያ። ሩዝ ከሆነ ከየት ነው የሚመጣው? ከቻይና። ብቻህን አይደለም፣ ሙሉ ዓለም አንተ በህይወት እንድትቀጥል ሴታፑ ተሰርተዋል። አሁን ተቀይረ አይደል? እኔ ብቻዬን አይደለም። ብዙ በረከት ነው አይታየህም?
ለምን ማይታይ? ምክንያቱም ትኩረትህ አንድ ሐሳብ ላይ ነው። ወይ ትናንት ወይ ነገ። ወይ ነገ የሚከፈል የሆነ ነገር ወይ ትናንት የተሳሳትከው ስህተት። እነዚህ ሁለቱም ስታሳርፋቸው እዚህ ስትመለስ ህይወት ቆንጆ ነው። Life is beautiful. የሃንድ ካም ፓራዳይም ሽት ስልጣናን አሁንን እንመጽቀብ። ስለዚህ ባፍንጫይ ትንፋሽ አለ፣ ውሃ ያገኘው ነው፣ ምግብ ያገኘው ነው፣ ሞዳቸው ቤተሰቦች አሉኝ፣ ስራ አለኝ። ሜቢ ስራ የምፈልገው ክፍያ የከፈለኝ አይደለም፣ ግን የሆነ ሰው የመስሪያ ቤት ከፍቶ እዛ ሂጄ ሰርቼ ገቢ ይዤ ቤተሰቤ ራሴ የምችልበት መንገድ አግኝቻለሁ። ኢትዮጵያ የሁሉ ችግር ተቋቁማ እየሄደች ነው። ዓለማችን አለች፣ መሬት እየዞረች ነው። መሬት ዞራለች እኮ 1600 ኪሎ ሜትር ፐር አወር ነው በራሷ የምትዞረው ካልተሳሳትኩ። ከዚህ ወደ አዳማ ስትሄዱ ይሄ ፋስት ሌን አለ አይደል? 60 እስከ 80 አለ፣ 80 እስከ 100 አለ፣ 100 እስከ 120 አለ። አሁን በ100 ወደ 120 ስትነዳ መኪናው ብሎ ነው የምትሄደውና መሪ ምን ይሆናል? ይንቀጠቀጣል። አንድ መኪና በ120 መሄድ ከጀመረ መሪ ይንቀጠቀጣል። አሁን 120 አይደለም ማውራለሁ፣ 160 አስቡ። 160 እንዴት እንደሚንቀጠቀጥ አስቡት። 160 ደግሞ አይደለም፣ መሬታችን በራሷ የምትዞርበት ፍጥነት የሱ 10 ጥፍ ነው። ስንት? 1600። በጣም ትልቅ ስለሆነች እና የፈጣሪ አሰራር ደግሞ ጽብ ድንቅ ስለሆነ ምንም ማንንቀሳቀስ ይመስለናል። መሬት ያለች ነው። እዛ አዳማ መንገድ አንድ ሹፌር የነዳ ድንገት ፍሬም ቢዝ ኖሮ ማለት ነው መኪናው ምን ነው የምትሆን? ግልብጥጥ ነው የምትለው። እች መሬት ደግሞ የሆነ ሰዓት ጨረቃ እንዴት ነሽ ብላ ፍሬም ብትይዝ ኖሮ፣ ምክንያቱ ጨረቃ ደግሞ እንደዚህ ብላ በሷ ትዞራለች። ድንገት ፍሬም ብትይዝ ኖሮ አይደለም እንደዚህ ብለ ሰልች ተቁጭ ስትል አይደለም እኔ እናንተ ኢትዮጵያ ሙሉ ዘላ አውስትራሊያ ልትገባ ችላለች። አውስትራሊያ እዛ ከቆየች እች መሬት በራሷ እንደዚህ ነው የምትለው። ፍላት አይደለችም፣ ክብ ናት። ግራቪቲ ነው መሀል ላይ የሚዘን እንጂ ብዙ ሰው የሚመስለው ዝም ብሎ እንደዚህ ብሎ ተቀምጦ ያለ ነው የሚመስለው። ወጣ ብለህ ካየሁ መሬት ክብ ስለሆነች እኛ ኢትዮጵያ እዚህ አካባቢ ከሆንን እንደዚህ ሳይሆን ተቀምጠን ያለ ነው። እንዴት ነው ተቀምጠን ያለ ነው? እንደዚህ ነው ተቀምጠን ያለ ነው። ሳውዝ አፍሪካ ከሆነ ዳይቭ ነው። ላይፍ ኢዝ ፋንታስቲክ። አንተ ሰልችቶ ሊሆን ይችላል እንጂ እች መሬት ኢስ ፋንታስቲክ። እንትን አለ አይደል ክሪፕቶ ፋን ፓርክ አለ አይደለ? እች መሬት ፋን ፓርክ ናት። ግን በራስህ አእምሮ ካጨለምከው ምንም ነገር አይታይህም። የሆነ ልብህ አሁን ታማለች መቀየር አለባት ካሉ፣ ኩላሊት ታማለች መቀየር አለባት ከተባለ በዛ ሰዓት ነው የህይወት ውድነት፣ የህይወት ምን ያክል ክብር። አሁን ከታመምን በኋላ ከገባን ምን ትርጉም አለው? አሁን እያለን ቤት ኪራይ አልከፈልኩም፣ ግን በህይወቴ ነው ያለው። ልቤም እየሰራች ነው፣ ኩላሊቶችም እየሰሩ ነው፣ የሁሉ እየሰራ። ከዛ ደግሞ ምን ተሰጥቶኛል? አእምሮ ተሰጥቶኛል። አእምሮ ደግሞ ምን ያደርጋል? መፍትሄ ይፈጥራል። መፍትሄ ይፈጥራል። ችግር ካለ መፍትሄ አለ። ጥያቄ ካለ መልስ አለ። ዝግታ ካለ ከፍታ አለ። ሁሌ ግራ ካለ ቀኝ አለ። ውስጥ ካለ ውጭ አለ። ችግሩ ስታስብ ችግር ነው የምትቀየረው። መፍትሄ ስታስብ መፍትሄ ታገኛለህ። መጥፎ ስታስብ መጥፎ ነው የምትቀይረው። ጥሩ ስታስብ ጥሩ ትቀይራለህ ነው አይደለም? ስለዚህ እነዚህ ነገሮች ጠዋት ተነስተን በጠዋቱ በቃ እነዚህ ሁሉ በረከቶች ዘና ብለን ስናመሰግን አመስጋኝ ነህ። አመስጋኝ ስትሆን ደስተኛ ነህ። ለወደፊት ሳይሆን ደስተኛ የምትሆነው፣ ህልምህ ሲሳካ ሳይሆን ደስተኛ የምትሆነው፣ ችግር ሲፈታ ሳይሆን ደስተኛ የምትሆነው። መች ነህ ደስተኛ? አሁን። አሁን ሰላም ነኝ፣ አሁን ፍቅር ነኝ፣ አሁን ደስታ ነኝ በመሆነ ማለት ነው። ሌላ ሰዎች ቀን ሄደህ አታበላሽም። ቢሮ ስትገባ ደስ ብሎ ነው የምትገባው። መንገድ ስትሄድ ደስ ብሎ ነው የምትሄደው። ይህ አእምሮ የደስታ ሀሳቦች ነው የሚያስበው። አሁን ሄለን መጣች በጠዋቱ። በራሴ ተጣልቼ አኩርፌ ምናምን ከመጣሁ ሳያት እች ደግሞ መጣች ነው የምለው። ስለዚህ ከእሷ ያለ በር ዘጋሁት። ከእሷ ያለ በር ከዘጋሁት ከሰናይት ያለ በር ዘጋዋለሁ። ከሰናይት ያለ በር ስዘጋው ከዳንኤል ያለ በር ዘጋዋለሁ። ከእነዚህ ሰዎች አንዱ አንድ መፍትሄ አለው ለእኔ። የእኔ ጥያቄ የሚመልስ አለ። የሆነ ስራ ቦታ መግባት እፈልጋለሁ። አንዳቸው ሀሳብ ሊሰጠኝ ይችላል፣ ደብዳቤ ሊሰጠኝ ይችላል፣ ሊረዳኝ ይችላል። ፈጣሪ ሊረዳን ጠይቀዋለን። ሁሌ እርዳታ እንደላከል ነው አናየው። አንድ ታሪክ ታቅቷላችሁ አይደለ? አንድ ሰውዬ በቃ እቺ ዓለም በቃኝ አለ። ራሴ ላጠፋ ነው፣ ሊሄድ ነው፣ ጨርሻለሁ አለ። ገና በር ሲወጣ
ህፃን ልጅ በር ላይ ያገኘው ወዴ ነው ምትሄዱ ራሴን ላጠፋ እንዴ ምን ሆነ ነው አረ እኔ ከዚህ በኋላ ፈጣሪ ራሱ መጥቶ ራሴን አታጠፋም ካላለኝ በስተቀር አልመለስም አለ ስለዚህ ልጁን ና ተመለሳለሁ እምቢ ብሎ ሄደ ሲሄድ መንገድ ላይ አንድ ሽማግሌ ያገኘው ወዴ ነው ምትሄዱ ልጄ እንደዚህ ብለ ራሴን ላጠፋ አይ ፈጣሪ ራሱ ካልመለሰኝ ማንም ሰው አይመልሰኝም ብሎ ሄደ የመጨረሻ ሞለክሲ ያገኘ ወዴት ነው ብቻህን የምትሄደው ራሴን ላጠፋ ለምን ራስን የምታጠፋው ና ተመለስ ና ወደ ልብህን ተመለስ ነው ፈጣሪ ራሱ መጥቶ ተመለስ ካላለኝ እኔ ሄዳለሁና ራሴን አጠፋለሁ አለ ጫፍ ደረሰ ፈጣሪ አትመልሰኝም አለ ከዛ ዘለለ ሞተ ሲሞት ከፈጣሪ ጋር ተገናኘ ምን ነው ፈጣሪ መልሰኝ አልኩ እኮ እምቢ አልከኝ ብትመልሰኝ ኖሮ ራሴን አላጠፋም ነበር አለው ልጄ ሶስት ሰው ላኩልህ እኮ መጀመሪያ ህፃን ልጅ ላኩልህ ከዛ ሽማግሌ ላኩልህ ከዛ መሎክሴ ላኩልህ ሶስቱም ተውካቸው ፈጣሪ እንጠይቀዋለን በራሱ መንገድ ይመልስልናል ሲመልስልን በራሳችን ጫጫታ ሙሉ ካልሆን መልስ አለ ሁሌ በአካባቢያችን በሀሳብ በሰው በመንገድ ሁሌ አለ ግን በእኔ መንገድ ካልሆነ ብለን ከጠመምን ምንም ነገር አይታይም አሁን እንደዚህ እንድናይ ነፃ መሆን አለብን ይሄ ዛሬ የማውራት ፕላን አልነበረኝም ስድስት ያምሩ መሳሪያዎች ነው ምለው ያለው ምን አስተምራቸዋለሁ ምንም አስተምራቸው ነገር የለም መጀመሪያ ነፃ ሁን የት ደርሳለ ምንም ይዘሃል መጣ ምንም ይዘና እንሄዳ ዋናው ምን አይነት ሰው ነህ ምን አይነት ህይወት ትኖራለህ እቺ ህይወት ደስ ብለህ ትኖራታለህ ወይስ የተሰባበርክ የምትሰባበር ከሆነ ምንም ነገር ብታሳካ ምንም መሰባበር አይቀርም ምክንያቱም ልብ በሉ ትምህርት ያልገባ ያኮርፋል ለምን ትምህርት ስላልገባ ትምህርት የገባ ያኮርፋል ለምን ፊዚክስ አሳይመንት ተሰጥቷል ስም ነው የሚፈልገው ትምህርት ቤት ሊያልቅና ስራ መፈለግ ስራ ያላገኘ ስራ ባለማግኘቱ ያኮርፋል ስራ ያገኘ ባለቀው ያኮርፋል ስራ ያላገኘ ምን ነው የሚመኘው የራስ ድርጅት ያልከፈተ የራስ ድርጅት ስላልከፈተ ያኮርፋል የራስ ድርጅት ያከፈተ ገቢዎች አሉ ያላገባ ባለማግባቱ ያኮርፋል ያገባ በትዳሩ ልጅ የሌለው ልጅ ስለሌለው ልጅ ያለው ልጅ ባለው መኪና የሌለው መኪና ስለሌለው መኪና ካለኝ ሰው ሆናለሁ የለም መኪና ከገዛ ሬንጅ ሮቨር የገዛ ሰው ያያል ሁሉም ሬንጅ ሮቨር የሚነዳ ሰው ደስተኛ ሆነ ሄደ ኦፍኮርስ ገንዘብ አለው አብዛኛው ሰው የሚጨነቀው አይጨነቅም ባለፈ እዚህ የሀገራችን ትላልቅ ባለሀብቶች እዚህ ነበሩ ምንም የገንዘብ የሚባል ችግር የለባቸው በፎቅም ብትሉት በሀብትም ብትሉ ምናምን እዚህ እያስተማርኩ ያለሁ ምክንያቱም አብዛኛው ሰው ምን ነው የሚያስበው እኔ ገንዘብ ቢኖረኝ ኖሮ ደስተኛ ሆናለሁ ብሎ ነው የሚያስበው ጠየቅኳቸው እዚህ 3-4 ሰዎች ነበሩ የመጀመሪያ ጠየቅኩት ሀብታም ናቸው አይደል በሀገራችን የተመሰከረላችሁ ሀብታሞች ናቸው ምንም ጥያቄ የለው በህይወት ችግር አለ አልኩት 500 አለ እሱም ያኮርፋል አንቺስ 1000 አለች ችግር የሌለበት አለም የለም በሄድክበት ችግር አለ አንተ በቤት ኪራይ ትጨነቃለህ እሱ ደግሞ በሌላ ይጨነቃል ስለዚህ በቤት ኪራይ ልትጨነቅ ትችላለህ በምትኖርበት ቤት ኪራይ በ60 ሚሊዮን ልትጨነቅ ትችላለህ ደስታ እዚህ ካላገኘሃት ሰላም እዚህ ካላገኘሃት ምስጋና እዚህ ካላገኘሃት ምንም የዓለም ስኬት አይመጣው ስለዚህ ይሄ ሁሉ ትምህርት ከመማራችን በፊት እዚህ መተን ብቻችን አመስጋኝ ብቻችን ሰላም ያምሮ ሰላም የውስጥ ሰላም መኪና ማይገዛው ሌላ ማይገዛው የውስጥ ሰላም የውስጥ ፍቅር የውስጥ ደስታ ሲኖረን ከዛ 6 ያምሮ መሳሪያዎች መማር እንችላለን 6 ያምሮ መሳሪያዎች ምን ያድርጋሉ ኦኬ በህይወት ያለው በአፍንጫ የትንፋሽ አለ ሁሉም ነገር ተመስገን አሁን ምን ላድርግ አሁን ምን ልስራ አሁን ምን ልቀይር አሁን ቤት ኪራይ መክፈል አልቻልኩ እኔ በጣም ማደግ ፈልጋለሁ ወደ ምን ነው ማድገው በአንድ ወር ቤት ኪራይ የሚጨነቅ ሰው ሳይሆን የአመት መክፈል የሚችል ሰው መሆን ፈልጋለሁ የራሴ ከፍዬ ቤተሰቦቼ መርዳት የሚችል የቤተሰቦቼ ችግር መፍታት የሚችል ሰው መሆን ፈልጋለሁ ይሄ ለማውራት 6 ያምሮ መሳሪያዎች እናወራለን አር ዊ ክሊየር ስለዚህ ምንም ትምህርት ከመጀመራችን በፊት ሙሉ ሰው እንሆን ያስማማናል ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር አንድ ብርም ከአንድ ዶላር እኩል እናድርግ የ1 ቀን ፓራዳይም ሽፍት ስልጣናን አሁንን እንመዝገብ